ዛሬ ዓለምን ዓለምን ሶሪ ሶሪ ዛሬ ዓለምን የቀየረ እንቅስቃሴና አክሮባት ነው። አክሮባት ይሄ ካራቴ ኪድ ካየ በኋላ ይሄ ልጅ ሃይላንድ ላይ እንደዚህ ይሰራል። ይሄ ልጅ ቡን ከፍቶ በ15 ደቂቃ ይሄን ያክል ደርድሮ ኩባያ ጨርሰ። እናንተ ምን ያክል ኩባያ ደርድራችሁ ትጨርሱ ትችላላችሁ? ይሄ ልጅ ግን ለየት ለየት ያለ አቅም አለው። እቺ ሴትዮ ምን እንደምታረግ ባላቅም ስፖርት ነገር ነው የምትሰራው። እሺ ግን ቆንጆ ነው ይሄ ልጅ። በስም አምሳግት ወርዲ ዘካት ካምፕሮም ድመቷ ኬት መጣሽ ነው የሚሉት። ድመት የታለ ድመት? እየታየኝ አይደለም። ድመት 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 ከላይ ድመት ነገር ይታይ። ዋ ድመቷ ከላይ እዚህ አካባቢ ያት። ወይኔ እንዲህ ልትወርቅ ነው ልትወርቅ ነው። ህዝብ ያላ ያተፋ ወዮ። ቀለባት ቀለባት። አይ ፈረንጅ አይ ፈረንጅ ደግሞ ይደሰታል። ቀለብ ነው ትለው። አዳና ድመቷን አዳና። እግር ኳስ ነው ሳሉት። እግር ኳስ የእግር ኳስ ነገር በቃ ከባድ ነው። እግር ኳስ ደስ እንዴ መነጃ እና ሰዎች እና ሰዎች ዋት ባስኬት እንዲ ሽወደው ያምራል። ግን ምን እንደሆነ አላውቅም። የሆነ ነገር አነስ ብሎታል። የቪአር ጌም እንዲ ይህን ያክል ያስደነብራል? ይህን ያክል ሪያሊቲ ሊፈጠር ይችላል? የቪአር ጌም ማለት ነው። ካለመዳችሁት መጀመሪያ መልመድ አለባቸው። ቪአር ምንድን ነው? ሰውየው በቃ ደንብሯል። ያቸው ያቸው ምን እንደሚያደርገው አይታወቀም። እዚህ ጋር የሚቀርጸውን ሰውዬ ብቻ ሳሉት። ምን ፈታ እያለ ነው። ጌም እየተጫወቱ ነው። ግን እንዴት እንደሚያደርጓቸው ደግሞ ይጫዋለሁ ይደለኝ በስማ እንዲህ የእሳት አደጎች ስፖርት እየሰሩ ነው። ስፖርት እኛ ደረጃ ቀን በቀን ስንት እንደምንወጣ አታውቁም። በጣም ከቀን በላይ ነው ደረጃ የምንወጣው። ከታ ስንማር አቤት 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 ደረጃ እንደ ቀልድ ነው። ሹፍ ጥበብ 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 ሲጠራችሁ እንዲ ዋት እንዲ አሰራሩ ራሱ የሌ እንዲ ዘኢንድ ዘኢንድ ረ ረ ወይኔ እስቲ ድጋሚ ተስፋ ትቁረጡ እየተባለ ነው። ተስፋ ትቁረጡ። አረ ወይኒ ያጨሳል እኮ ከተተው። እንዲ እንዲ ረበለ ረበለ። እንዴት እንዴት ነው የሚስታቸው? ወረበስመ በጣም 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 ደስ የሚል ጨዋታ ነው። እና የዛሬ ቪዲዮአችን ይህንን ይመስል ነበር። ከወደዳችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ቤተሰቦች እንደ ሁልጊዜም ቻ